ወቅታዊ የሰው ልጅ ስጋት በመሆን በመላው ዓለም በፍጥነት በተስፋፋው የኮሮና ወረርሽኝ ምክንያት ቅዱስ ቤተክርስቲያን ክብር የሆነውን የሰው ልጅ ህይወት ለመታደግ በሰሙነ ህማማት እንደምናደርገው የእርስ በርስ መሳሳም ቀርቶ ራስን ዝቅ በማድረግ እጅ በመንሳት ወይም በእማህየ ሰላምታ በማቅረብ እንዲፈጸም ወረርሽኙ ከዓለም እንዲጠፋ ካህናት ብቻ በቤተ መቅደስ በአውደ ምህረትና በአጸደ ቤተክርስቲያን ዙሪያ ጸሎተ ዕጣን በማድረስ ማይጠንት እንዲፈጽሙ በአጠቃላይ በበሽታው እስካሁን ለተያዙት በጊዜያዊ ማቆያ ለሚገኙት በሙሉ እግዚአብሔር አምላካችን ምህረቱን እንዲሰጥልን እንጸልያለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የተስፋፋውን የኮሮና ወረርሽኝ ለመግታት ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የተሰጠ መግለጫ። በሀገራችን ኢትዮጵያ በገጠር በከተማና በመላው ዓለም ለምትገኙ የመንፈስ ቅዱስ ልጆቻችን በሙሉ ወቅታዊ የሰው ልጅ ስጋት በመሆን በመላው ዓለም በፍጥነት በተስፋፋው የኮሮና ወረርሽኝ ምክንያት ዓለም አቀፍ ስጋት ስለተከሰተ መንግስታት ሀገርን ከጥፋት ህዝብን ከሞት ለመጠበቅ አዋጆችን እያወጡ ይገኛሉ። ቅዱስ ቤተክርስቲያን ክብር የሆነውን የሰው ልጅ ህይወት ለመታደግ እምነትና ቀኖናን ጠብቆ ሃይማኖታዊ መመሪያ የመስጠት ሐዋርያዊ ኃላፊነት አለባት። ስለዚህ ቋሚ ሲኖዶስ የጉዳዩን አሳሳቢነት ከግምት ውስጥ በማስገባት መሰረተ እምነትና ቀኖና ቤተክርስቲያንን ጠብቆ ለሁሉም ካህናትና ለህዝበ እግዚአብሔር ደህንነት ሲባል የሚከተሉትን መመሪያዎች አስተላልፈዋል። አንደኛ፣ በሰሙነ ህማማት እንደምናደርገው የእርስ በርስ መሳሳም ቀርቶ ራስን ዝቅ በማድረግ እጅ በመንሳት ወይም በእማህየ ሰላምታ በማቅረብ እንዲፈጸም። ሁለተኛ፣ ወረርሽኙ በሰዎች መሰባሰብ የሚስፋፋ ስለሆነ ማናቸውም መንፈሳዊ ጉባኤያት የትምህርት ክፍለ ጊዜያት ወደ ገዳማትና አድባራት የሚደረጉ ጉዞዎች እና ምእመናን የሚሳተፉባቸው ታላላቅ መርሃ ግብሮች ለጊዜው እንዲቋረጡ። ሶስተኛ፣ ወደ ቤተ ክርስቲያን ሲገባም ሆነ አስፈላጊ በሆነበት ጊዜ ሁሉ እጆቻችንን በመታጠብና ዘርዘር ብሮ በመቆም ስርዓተ አምልኮ እንዲፈጸም። አራተኛ፣ አመታዊ የንግስ ክብረ በዓላት በቅዳሴና በማህሌት ታስበው ክብረ በዓላቱ በሌላ ጊዜ እንዲከበሩ። አምስተኛ፣ የጉንፋን ምልክት ያለባቸው ለሌሎች እንዳያስተላልፉ በቤታቸው በጥንቃቄ ተለይተው በጸሎትና በሕክምና እንዲቆዩ። ከቤተ ክርስቲያን የሚያስፈልጋቸውን መንፈሳዊ አገልግሎትም በልዩ ሁኔታ እንዲያገኙ። ስድስተኛ፣ በቋም ሲኖዶስ ውሳኔ የተቋቋመው ግብረ ኃይል የተስፋ ልዑክ በመሆን እስከ አጥቢያ ቤተ ክርስቲያን ድረስ ተደራጅቶ ተልእኮውን በአስቸኳይ እንዲጀምር። ሰባተኛ፣ ስርዓተ ቅዳሴን በተመለከተ በቤተ መቅደስ ቅዳሴያን በሆኑት ልዑካን ብቻ ስርዓተ ቅዳሴው እንዲፈጸምና ሌሎች አገልጋዮች በቅድስቱ ዘርዘር ብለው በመቆም እንዲያገለግሉ።
በእለቱ ለሚቆርቡ ምእመናን ለአረጋውያን ለወጣቶችና ለህፃናት የፈረቃ ተራ በማዘጋጀት ቁራቢዎች ብቻ ወደ ህንጻ ቤተ ክርስቲያን ገብተው ዘርዘር ብለው በመቆም እንዲያስቀድሱ ሌሎች ምእመናን በአጸደ ቤተ ክርስቲያን ቢያንስ ሁለት የትልቅ ሰው እርምጃ ያህል በመራራቅ ቆመው እንዲያስቀድሱ የቅዳሴ ጠበል በግል መጠቀሚያ ምእመናን በየቆሙበት ቦታ በጥንቃቄ እንዲሰጥ ሌሎች ከቅዳሴ ጋር የተያዙ ዝርዝር የአፈጻጸም ጉዳዮችን ግብረ ኃይሉ አዘጋጅቶ በቅዱስ ሲኖዶስ በማጸደቅ ለአህጉረ ስብከቱ በሚልከው መመሪያ መሰረት ተግባራዊ እንዲደረግ ስምንተኛ ከሥርዓተ ቅዳሴ በተጨማሪ እንደ ስብሐተ ነግ ሰዓታት ቁመተ ማህሌት ጥምቀተ ክርስትና ጸሎተ ፍትሐት የመሳሰሉ አገልግሎቶች ለሥርዓቱ በሚያስፈልገው ቁጥር ብቻ እና በውሱን ሊቃውንት በተራ እንዲፈጸም ዘጠነኛ ወረርሽኙ ከዓለም እንዲጠፋ ካህናት ብቻ በቤተ መቅደስ በአውደ ምሕረትና በአጸደ ቤተ ክርስቲያን ዙሪያ ጸሎተ ዕጣን በማድረስ ማይጠንት እንዲፈጽሙ አስረኛ በማህበራዊ ግንኙነት በደስታ በሐዘን በእድር በሥርዓተ ቀብር አፈጻጸምና በመሳሰሉት መሰባሰቦች በሽታው እንዳይሰራጭ አገልግሎቱ በውሱን የሰው ቁጥር በጥንቃቄ እንዲፈጸም 11ኛ ምእመናን ራሳቸውን እየጠበቁ በቫይረሱ የተጠቁ እና አገግመው የወጡ ወገኖችን እንዲሁም በውጭ ሀገር ዜጎች ላይ ከሃይማኖትና ከምግባር የወጣ መገለልና ጥቃት እንዳይደርስባቸው በክርስቲያናዊ ፍቅርና በኢትዮጵያዊ ጨዋነት እንክብካቤ እንዲደረግላቸው 12 ለነዳያንና ለተቸገሩ ወገኖች አስፈላጊው ማህበራዊ እና ቁሳዊ እገዛ በሁሉም አጥቢያዎች እንዲደረግ 13 ቤተክርስቲያንን ከማይወክሉና ቀኖናዊ ካልሆኑ አሳሳች መረጃዎች በመቆጠብ ሊቃውንት ካህናት መምህራን ሰባኪያን ወንጌል የሰንበት ትምህርት ቤት ወጣቶች ከቅዱስ ሲኖዶስ የሚሰጡ መመሪያዎችን በየአጥቢያችሁና አስፈላጊ በሆኑ ቦታዎች ሁሉ እንድትፈጽሙና እንድታስፈጽሙ ተወስነዋል። በአጠቃላይ በበሽታው እስካሁን ለተያዙት በጊዜያዊ ማቆያ ለሚገኙት በሙሉ እግዚአብሔር አምላካችን ምሕረቱን እንዲሰጥልን እንጸልያለን። በመላ ዓለም ዜጎቻቸውን በበሽታው ለተነጠቁ ሁሉ መጽናናቱን እንዲሰጥልን ያረፉትንም እንዲምርልን እግዚአብሔርን በጸሎት እንጠይቃለን። በመላ ዓለም የምትገኙ ወገኖቻችን የራሳችሁና የሌሎች ሕይወት ከወረርሽኙ እንዲጠበቅ እንዲሁም የበሽታው ስርጭት እንዲቆም መንፈሳዊና ማህበራዊ ኃላፊነታችሁን እንድትወጡ እያሳሰብን የተሰጡት መመሪያዎች ወረርሽኙ እስኪጠፋ ድረስ የጸኑ እንዲሆኑ በጥብቅ እናስታውቃለን። ሉል እግዚአብሔር በቸርነቱና በይቅርታው ብዛት ዓለማችንን ከጥፋት የሰውን ልጅ ከሁሉ ከመከራ ሞት ይጠብቅልን። ወስብሐት ለእግዚአብሔር አሜን። መጋቢት 14 ቀን 2012 ዓመተ ምህረት አዲስ አበባ ኢትዮጵያ።
ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።